አሜሪካ በግልጽ ከሩሲያ ጋር ጦርነት መግጠም የፈለገች ይመስላል። ከለትለት አሳሳቢነቱ እየጨመረ የመጣው የሩሲያ ዩክሬን ጦርነት አሜሪካ ሙሉ በሙሉ እየገባችበት እንደሆነ መልክቶች አሉ። ከሰሞኑ የአሜሪካው ፕሬዝዳንት ጆ ባይደን ንጹሃን ዜጎችን በመፍታት ታሪክ ያላቸውን የክላስተር ቦምቦችን ለዩክሬን ለመላክ እንደወሰኑ ተሰምቷል። ፕሬዝዳንቱ አሰጋሪ ያሉትን ይህንን ውሳኔ ደግፈው በጽኑ የተሟገቱ ሲሆን ይህንን ውሳኔ አምነው ለመፈጸም ትንሽ ጊዜ እንደፈጀባቸው በግልጽ ተናግረዋል። ነገር ግን ለዚህ ቆራጥ እርምጃ ያደረሳቸው የዩክሬናውያን ጥይት በማለቁ እንደሆነ ነው ብለው ስላቃዊ መልስ ሰጥተዋል። የዩክሬን መሪ ወቅቱን የጠበቀ እርምጃ በማለት ሲያሞካሹ፣ የሞስኮ ልዑክ ደግሞ የአሜሪካን ውሳኔ ነቅፈውታል። ክላስተር ቦምቦች ከ120 በሚበልጡ አገሮች ላይ ታግደዋል። ክላስተር ቦምቦች ከአየር ላይ የተጣሉ ወይም ደግሞ መሬት ላይ የተጠመዱ የሚፈነዱ አውዳሚ ቦምቦች ሲሆኑ መሳሪያው በጣም ትንንሽ ተፈናጣሪ ነገሮችን የሚለቅና አውዳሚ መሳሪያ ነው። በተለምዶ እነዚህ ክላስተር ቦምቦች እግረኛ ወታደሮችን ለመግደልና ተሽከርካሪዎችን ለማጥፋት በዋናነት የተሰሩ ናቸው። በተጨማሪም እነዚህ ቦምቦች የአውሮፕላን ማረፊያዎችንና የኤሌክትሪክ ኃይል ማስተላለፊያ መስመሮችን ለማጥፋት የተሰሩ ናቸው። ክላስተር ቦምቦች ብዙ ትናንሽ ቦምቦችን በሰፊ ቦታ ላይ ስለሚለቁ በጥቃቱ ወቅትም ሆነ ከዚያ በኋላ በሲቪሎች ላይ ስጋት ይፈጥራሉ። ግጭት ካበቃ ከረጅም ጊዜ በኋላ ያልፈነዳ ቦምብ ሲቪሎችን ወይም ያልታሰቡ ኢላማዎችን ሊገድል ወይም ሊጎዳ ይችላል። ፈልጎ ለማስወገድም ብዙ ወጪን የሚጠይቅ ነው። የመጀመሪያው ጉልህ በሆነ መልኩ ጥቅም ላይ የዋለው የክላስተር ቦምብ የጀርመን SD2 ሲሆን በተለምዶ የቢራቢሮ ቦምብ ይባላል። በሁለተኛው የዓለም ጦርነት የሲቪልና ወታደራዊ ኢላማዎችን ለማጥቃት ጥቅም ላይ ውሏል። ቴክኖሎጂው ራሱን ችሎ የተሰራው በዩናይትድ ስቴትስ፣ ሩሲያና ጣሊያን ነው። እንደ አውሮፓውያን አቆጣጠር ከ1970ዎቹ እስከ 1990ዎቹ የክላስተር ቦምቦች በተለያዩ አይነቶችና ለብዙ አገሮች መደበኛ የጦር ግብዓቶች ሆነው በ34 አገሮች የተመረቱ ሲሆን ከነዚህም ውስጥ ቢያንስ በ23 አገራት ጥቅም ላይ ውሏል። በዩኤስ ጦር ላይ የወጣ ጽሑፍ እንደሚያሳየው ዋሽንግተን ለኬቭ የምትሰጠው ከ155mm ሃውዘርተር ሲሆን እያንዳንዱ ጥቅል ክላስተር ቦምብ 88 ትናንሽ ቦምቦችን ይይዛል። እያንዳንዱ የቦምብ ፍንዳታ ከ10 ካሬ ሜትር አካባቢ የሚደርስ ገዳይ ክልል አለው። ስለዚህ አንድ ሙሉ ክላስተር ቦምብ እስከ 30,000 ካሬ ሜትር ቦታ ሊሸፍን ይችላል። እነዚህ ቦምቦች ታንክ ወይም የታጠቁ ተሽከርካሪን በሚመቱበት ጊዜ የታጠቀውን ተሽከርካሪ መሳሪያ ለማሰናከል ወይም እንዳይንቀሳቀስ ለማድረግ አንድ ብቻ ሊወስድ እንደሚችሉ ተገልጿል። የሞስኮ ኃይሎች በየካቲት 2022 ከተወረሩ በኋላ ዩክሬናውያንም ሆኑ ሩሲያውያን ክላስተር ቦምቦችን ተጠቅመዋል። ከቅርብ ጊዜ ወዲህ የዩክሬን ኃይሎች በጦር ሜዳው ላይ በቱርክ የሚቀርቡ የክላስተር ጥይቶችን መጠቀም መጀመራቸው የሚታወስ ሲሆን የዩክሬን ባለስልጣናት ዩናይትድ ስቴትስ በምዕራባውያን ከሚቀርቡ መድፍና ሮኬቶች በተጨማሪ ጥይቶችን እንዲሰጧቸውና የሩሲያን የቁጥር ብልጫ ለማጥበብ እንዲያግዟቸው ሲጠይቁ ቀርመዋል። ፕሬዚዳንት ባይደን ውሳኔያቸውን አስመልክቶ ከምዕራባውያን አጋሮቻቸው ጋር መወያየታቸውን ያሳወቁ ሲሆን በሚቀጥለው ሳምንት በሉቴንያ በሚደረገው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጉባኤም አገራቱ ዋናነት ከሚያነሳቸው አጀንዳዎች አንዷ ዩክሬን ናት። የአሜሪካ የብሔራዊ ደህንነት አማካሪ ጄክ ሱሊቫን ባለስልጣናቱ ያልከሸፉ የክላስተር ቦምቦች ለሰላማዊ ዜጎች አደጋ እንደሚጋርጡ ይዘግባሉ ብለዋል። አማካሪው ይህንን ያሉት አርብ ዕለት በነበረው ዕለታዊ የዋይት ሀውስ መግለጫ ላይ ነው። በመቀጠልም ለዚህ ነው የምንችለውን ያህል እነዚህን መሳሪያዎች የመስጠት ውሳኔ ያራዘም ነው ያሉ ሲሆን፣ ጄክ ሱሊቫን እንዳሉት ዩክሬን ያላት የጦር መሳሪያ እየተመናመነ ነው ብለዋል። አሜሪካ የሀገር ውስጥ ምርቷን ለመጨመር እቅድ በያዘችበት በአሁኑ ወቅት የጦር መሳሪያ አቅርቦት ዩክሬን በሰፊው እንዲዘረጋላት ትፈልጋለች። በዚህ የጦርነት ወቅት ዩክሬንን መከላከያ አልባ እንድትሆን አንተዋትም ሲሉ ሱሊቫን ተደምጠዋል። የክላስተር ቦምቦች በዓለም ላይ ከፍተኛ ውዝግብን በማስነሳት ይታወቃሉ። ቶሎ ባለመፈንዳት የሚታወቁት እነዚህ ትናንሽ ቦምቦች ለዓመታት መሬት ላይ ቆይተው ባልተጠበቀ ጊዜ በመፈንዳት የንጹሐንን ሕይወት ይቀጥፋሉ። ሱሊቫን በበኩላቸው ወደ ዩክሬን የሚላኩት የአሜሪካ የክላስተር ቦምቦች ሩሲያ ቀደም ሲል በጦርነቱ ከተጠቀመቻቸው የተሻለ ደህንነታችንን የጠበቀ ነው ሲሉም ተናግረዋል። ይህ በእንዲህ እንዳለም በርካታ የአሜሪካ አጋር የሆኑ ምዕራባውያን ሀገራት ዋሽንግተን ለዩክሬን ክላስተር ቦምቦችን ለመላክ መወሰኗ አሳሳቢ ነው ሲሉም ተደምጠዋል።
President Joe Biden awaza gabiyun yetor massariya le Ukraine lemelak kebbad yihone ussane mastalalefachon maya yizwal. Ya America ussane asasbonal kalu ye Washington agar agarat mekakkel United Kingdom, Canada, New Zealand na Spain igenyubetal. Cluster bomboch salamay soch lay gudat liyasketlu selemichilu ከመቶ 20 በላይ በሆኑ ሀገራት ጥቅም ላይ እንዳይውሉና እንዳይመረቱ መታገዳቸው የታወቀ የባይደን ውሳኔ አሳሳቢ እንደሆነ የገለጹት ሀገራቱ በክላስተር ቦምብ ውስጥ በርካታ ቦምቦች የታጨቁበት ሲሆን በሚፈነዳበት ጊዜ ወደ ብዙ ፍንጣሪ ቦምቦች በመለወጥ በፍንዳታው አካባቢ የሚያገኘውን ሰው በጅምላ የሚገድል ነው። ከዚህ በተጨማሪ እነዚህ ቦምቦች ተወሩረው ሳይፈነዱ የሚቀሩበት አጋጣሚ ከፍተኛ በመሆኑ ዲሁም ለረጅም አመታት መሬት ውስጥ ከቆዩ በኋላ ድንገት ስለሚፈነዱ ስጋት ገብቶናልም ብለዋል። ፕሬዝዳንት ባይደን በቃለ ምልልሳቸው የ800 ሚሊዮን ዶላር ወታደራዊ ድጋፍ አካል የሆኑትን የክላስተር ቦምቦችን ለዩክሬን ስለመላክ ከአጋር ሀገራት ጋር መወያየታቸው ለሀገራቱ አልተዋጠላቸው። የአሜሪካ የክላስተር ቦምቦችን ወደ ዩክሬን የመላክ ውሳኔ በተለያዩ የመብት ተሟጋች ድርጅቶች ነቀፌታ የደረሰበት ሲሆን አምነስቲ ኢንተርናሽናል ጦርነቱ ካበቃ በኋላ እንኳን ክላስተር ቦምቦች ለሰላማዊ ሰዎች ከፍተኛ ስጋት ናቸው ብለዋል። የተባበሩት መንግስት የሰብአዊ መብቶች ቢሮም የአሜሪካን ውሳኔ ተቃውሟል። እነዚህ መሳሪያዎች በአስቸኳይ በየትኛውም ቦታ ጥቅም ላይ መዋል የለባቸውም ብለዋል። የኒውዚላንድ ጠቅላይ ሚኒስትር ክሪሲፕ ኪምስም ክላስተር ቦምቦች ኢላማ ሳይለዩ ምንም ባላጠፉ ሰዎች ላይ ከፍተኛ ጉዳት ነው የሚያስከትሉት ካሉ በኋላም ቦምቦቹ በዩክሬን ጥቅም ላይ እንዳይውሉ የኒውዚላንድ አቋም ምን እንደሆነ ለዋይት ሃውስ ቀድመን አሳውቀናል ብለዋል። የዩኬ ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው አገራቸው የክላስተር ቦምቦችን ምርትና ጥቅም ከተከለከሉባቸው 123 ሀገራት መካከል አንዷ መሆኗን አስተውሰው ቦምቦቹ በዩክሬን ጥቅም ላይ እንዲውሉ እንደማይደግፉ ሲገልጹ የስፔን መከላከያ ሚኒስትር ማርጋሪታ ሮቤልስ ደግሞ አገራት ወደ ዩክሬን መላከል የለባቸው የጦር መሳሪያ ዝርዝር ውስጥ ክላስተር ቦምቦችም እንደሚገኙ ለሪፖርተሮች ተናግረዋል። የካናዳ መንግስት ደግሞ ከፍተኛው ስጋቴ ሳይፈነዱ የቆዩ ክላስተር ቦምቦች በልጆች ላይ የሚያስከትሉት ጉዳት ነው ካለ በኋላ የክላስተር ቦምብ ጥቅም ላይ መዋል የለበትም የሚለው ዓለም አቀፍ ስምምነት ተግባራዊ እንዲሆን ጽኑ የሆነ አቋም እንዳለው ገልጿል። ምን በበኩሏ የክላስተር ቦምቦችን ለዩክሬን ባላቀርብም አሜሪካ ቦምቦችን ለመስጠት እንዴት ከውሳኔ ልደርስ እንደቻለች እረዳለሁ ብላለች። አሜሪካ ዩክሬንና ሩሲያ ይህንን የክላስተር ቦምብ ማምረትና ጥቅም ላይ መዋል የሚከለክለውን ስምምነትን አልፈረሙም። የዩክሬን መከላከያ ሚኒስቴር ሀገሪቱ ከአሜሪካ የምትቀበላቸው ክላስተር ቦምቦች የጠላት ምሽጎችን ለማፍረስ ብቻ እንጂ በከተማዎች ላይ ጥቅም ላይ እንደማይውሉ ማረጋገጫ ቢሰጥም ሩሲያ በበኩሏ የአሜሪካን ውሳኔ አጥብቃ ተቃውማለች። አሜሪካ ክላስተር ቦምቦችን ለዩክሬን ለመስጠት መወሰኗን የሩሲያ መከላከያ ሚኒስቴር ቃል አቀባይ ብዙ የተወራለት የዩክሬን መልሶ ማጥቃት ውድቀትን ተከትሎ የመጣ ተስፋ መቁረጥ ድርጊት ነው ብለውታል። የአሜሪካ ብሔራዊ ደህንነት አማካሪ ጄክ ሱሊቫን አሜሪካ ሰራሾቹ ክላስተር ቦምቦች ተወርውረው ሳይፈነዱ የሚቀሩበት አጋጣሚ 2.5 በመቶ ብቻ ነው ካሉ በኋላ በአንጻሩ ሩሲያ ሰራሾቹ ከ30 እስከ 45 በመቶ ነው ብለዋል። እንዲህ እንዲያያለ እዚህ የደረሰው ጦርነት አገራት ጣልቃ እየገቡ ይቀጥላል ወይስ በቅርቡ ይቋጫል የሚለውን አብረንም እናይ ይሆናል።